እኔ አባት ከዘፍጥረቴ ስጀምር ከጦቢያ ብራቅ ስወጣ ካፈሮ አሸት ቀብሼ ከምንጫዋ አስጠጣ እንትኑን ሰብስቤ ይዤ የሩቁን ባንድ ጠቅልዬ ይማሯል እንዳካልዬ ይጓጓሉ እንደገብርዬ ከልቤ ካጀተ ብዬ ዝመናን ጋፋት ላይ ጥጄው ነገ ላይ ልገትን ስዬ እኔ አባት የታጠቅ ቆሩ ጌታ ለአገር ክብሩ መከታ እውቀትን አጭቶ ያገባ በነጮ የራቁ ቦታ ለእድገት ይሰየው እንጂ ለወጠር ጦር ማልፈታ እኔ አባት ዝንት ዓለም የማስበው ከዘመን በፊት ጀምሬው የእውቀት ብልጭታ ገመዱን ከዙፊ ውሃ ነግሬው እውቀት ይበጃል ብዬ ለአገር ወገን ነግሬው አንድነትን ከፍ ለማድረግ ትንፋሽን ከገብርዬ ጋር ከፍቼ ነው ገብሬው እኔ አባት የአባት የአያቴ ታሪክ መክሰሙ ያንገበገበኝ የድንቁርና ጋሬጣ ከርጅ ያልመገረኝ መድፉን ሰርቼ ያልጠቀምኩ መርከቡን ያላስቸገረኝ አድምጠኝ ልጄ ልንገር አጤ ቴዎድሮስ ተነስተ ቁጭ ካልክበት መቅረዙን ያዙ በእጆች መማር ነው ትልቅ ብርሃን መማር ነው ትልቅ ብርሃን ጨለማ ይራቅ ከደጅ ከአባት የወረስከውን አቀብል ለልጅ ልጆች ውል ሳትይዝ ሞግት ላትገጠም ታሳትን ፊደል ላትጠራ እውቀትን ታጥቀ ተነሳ እሱ ነው ደምቆ የሚያበራ በታሪክ ትልቁ ሎሲ ሀገር የሚጠራበት ካለፉት እየቀሰመ እውነቱን የሚረዳበት ዛሬውን አጽንቶ አቁሞ ነገውን የሚቀርጽበት ኢትዮጵያ ከሚባል መቅረዝ የእውቀት ብርሃን አብራበት እኔ አባት ኢትዮጵያ ነኝ ነው ረሱና ኢትዮጵያ ነኝ ካልኩ ጀግና ነኝ ማለት ነው። ስለዚህ ጀግና ነኝ ጀግና ሰው ነኝ። ድባቡን ቀይሯል ሰራታ አብረን ምጭቁ ባለቆና ምድር በወለቁት ሽምጥ ገመድ ያየሁትን ምሰፍር እኔም ብሎ ሰው ቢሆን ፍቅር አይቶ በእኔ መንገድ ከልቡ ጋር ለመራመድ ተተርትሮ ለሚሞክር ውሃ ልሰጥ መሬት ንጭር ጀግና ሰው ነኝ። የግፉን ክፋት መንግቦ አቁሞ መሬት ቢጥለኝ ዘራፍ የምነሳ መውደቅ የሚያስተምረኝ ማንም ከምንም የማይደርስ ከመሄድ የማያስቀረኝ ከኢትዮጵያ ፍቅር ቀጥሎ ሁለት አግቻ የሚያስረኝ ጀግና ሰው ያስከብረኝ ሰርግ ያልጠራሁት ወዳጄ ቅርብ
መዳኔ እንዘግን በሰው ጫማ ማለለ ከቆም ዝናብ ማስቀል ከጠራራ ፀሐይ ጭምር በራስ አለም ግዛት ያለኝ የግዛት ትልቋል በእኔ መንገድ ከእውነት ጋር መጣሁት ማላስቀራ ማንም ከምኔ የማይደርስ ከመኖር የማያስቀረኝ